ሰላም ሰላም በያላችሁበት ሁላችሁም ሰላም እንደምትሆኑ ተስፋ አደርጋለሁ። እንኳን ወደኔ ቻናል በሰላም መጣችሁ። ስለመጣችሁም እጅግ አድርጌ አመሰግናለሁ። አዲስ የሆናችሁ ሰብስክራይብ ያላደረጋችሁ ሰብስክራይብ ማድረግ እንዳትረሱ። ዛሬ እንግዲህ የፍላፍል አሰራር ነው ይዘን የመጣነው። በቤታችን መስራት የምንችለው ቀለል ያለ የፍላፍል አሰራር ነው። አብረን እንሰራዋለን፣ ትወዱታላችሁ። እንግዲህ ብዙዎቻችን እንወደዋለን ብዬ አስባለሁ ፍላፍል። ስንጀምር ለሊቱን ተዘፍዝፎ ያደረ ግን ያልተቀቀለ በአየር እየደረቀ ሽምብራ ነው። ከረጠበው ውህዳችንን ሊያረጥበው ስለሚችለው በአየር ብናደርቀው ይመረጣል። ይሄንን እስኪደቅልን ድረስ አንፈጨውም። ቀስ እያልን እያቆምን እየመታን የሆነ ሽርክት እስኪል ድረስ ነው መፍጨት ያለብን። በእጃችን እናየውና በጣም መድቀቅ የለበትም እንዳልኳችሁ። እና አሁን ይሄንን በሳህን ገለብጠዋለሁ። አንድ ላይ አድርጌ ሁሉንም ውህድ መፍጨት እችል ነበር። ሆኖም ግን ከስር ያለው በጣም ከበዛ ውህዳችን ከስር ያለው ላሚልና ከላይ ያለው ደግሞ እኩል ስለማይሆን የግድ ለያይቼ መፍጨት ነበረብኝ። ከዛ ሽምብራውን የተፈጨውን ካወጣው በኋላ እዚህ ጋር በዛ ያለ ሰላንቾና ፓርስሊ ቅጠሎች ናቸው ያሉ። ግንዱ የተቆረጠ ግንድ የሌለው በጣም ማለት የታጠበው ቅጠሉ ብቻ ማለት ነው። ከዛ አንድ አረንጓዴ ሽንኩርት የሚያቃጥለው ቃሪያ ማለቴ እና ቀይ ሽንኩርት እንዲሁም ደግሞ ነጭ ሽንኩርት፣ ከዛ ሎሚ የሎሚው ጭማቂ፣ ቀይ ሽንኩርት የተከታተፈ፣ ነጭ ሽንኩርት እና ቃሪያ የሚያቃጥለው ቃሪያ ማለት ነው። እሱን አድርጌ ላምስ። ይሄኛው በጣም መድቀቅ ይችላል፣ ችግር የለውም። እንፈጨዋለን። አሁን ድቅቅ ብሏል። ይሄንንም አውጥቼ የፈጨሁት ሽምብራ ላይ ጨምረዋለሁ። ጨምረን እንቀላቅለዋለን በደንብ። እርጥቦቹን ወዶች ከቀላቀልን በኋላ አሁን ወደ ደረቆቹ ስንገባ ግማሽ የሻይ ማንኪያ ካርድመም ፓውደር አደረኩበት። ኮሪያንደር ፓውደር አንድ ማንኪያ ከግማሽ፣ እርድ ኪውመን ጨው፣ ሲናመን ትንሽዬ ሲናመን ፓውደር፣ ቤኪንግ ፓውደር ነው ያደረኩበት ግማሽ የሻይ ማንኪያ፣ ግን ቪዲዮ ላይ ስላልታየ ነው። አሁን አንድ የሻይ ማንኪያ የሚሆን ቤኪንግ አንብሊችድ ቤኪንግ ፍላወር ነው ያደረኩበት። በኋላ ላይ ሼፕ በምናረግበት ሰዓት እንዳይፈረካከስልን ስለሚረዳን ነው። ቤኪንግ ፓውደሩ ደግሞ ከውስጡ ፍላፊ እንዲሆንልን ስለሚረዳን ነው የምንጨምርበት። አሁን እርጥቡንና ደረቁን ውህድ እንደዚህ ከአዋሃድን በኋላ አንዴ በመፍጫዬ እመታዋለሁ። በደንብ ወደ ውስጥ ገብቶ ሁሉም ነገር እንዲዋሃድልኝ በጣም አላደቀውም። መታ ብቻ ነው ማደርገው።
አሁን ቆንጆ በቆንጆ ሁኔታ የምፈልገውን አይነት ቴክስቸር ስለያዘልኝ አሁን ይበቃዋል። አውጥቼ ቅድም የቀላቀልንበት ሳህን ውስጥ እንጨምረውና በላስቲክ ከድነን ፍሪጃችን ውስጥ እስከ 1 ሰዓት ድረስ እናቆየዋለን። እንደዛ የሚሆንበት ምክንያት የገቡት ውህዶች ቅመማ ቅመሞች እንዳለ በደንብ እንዲዋሃዱ ስለሚረዳን ነው። ከ1 ሰዓት በኋላ አውጥተነዋል። አሁን እንግዲህ በምንፈልገው ቅርጽ እኔ ጠፍጠፍ አድርጌ ቀጠን አድርጌ ነው የምሰራው። እንደዛ የማደርገው ቶሎ እንዲበስልልኝና ብዙም ዘይት ቶሎ ከበሰለ ብዙ ዘይትም ስለማይወስድ ቀጠን አድርጌ ሰራዋለሁ። ከዛ ብዙም ዘይት ስለማይመጥ እንደዛ አድርጌ ነው የምሰራው። በፈለጋችሁት ቅርጽ መስራት ትችላላችሁ እናንተ። እኔ ጥፍጥፍ አድርጌ እንደ ቂጣ አይነት ነገር ነው የምሰራው። እንዳልኳችሁ 1 ሻይ ማንኪያ የገባችው ዱቄቷ በደንብ እንደዚህ እንዲያያዝልንና ቆንጆ ሆኖ ሼፕ እንዲያደርግልን ስለሚረዳን ነው። ቤኪንግ ፓውደሩ ደግሞ ከላይ ስንጠብሰው በኋላ ከላይ ክሪስፒ ሆኖ ከስር ደግሞ የሆነ ጥብቅብቅ ያለ እንዳይሆን ፍላፊ ነገር እንዲሆን ስለሚረዳው ነው። ረዳቴ መጥቷል ይረዳኝ። የሚጠፈጠፍ የሚጨማለቅ ነገር ስለሆነ ያው ልጆች ይወዱታል። በንጹህ እጁን ታጥቦ ነው የመጣው። በነገራችን ላይ አንዳንዴ እንግሊዘኛ መቀላቅለው ፈልጌም አይደለም፣ አማርኛው ቶሎ አልመጣልኝ ሲል እንግዲህ ማለት ስላለብኝ የመጣልኝ ነው የሚመጣልኝ መጀመሪያ እንግሊዘኛው ስለሆነ ለዛ ነው ማወራው፣ ፈልጌ አይደለም። በሌላ ነገር አትውሰዱት፣ ይቅርታ እንግዲህ። ጠፍጥፈን ቅርጻችንን ሲዘን ጨርሰናል። እዚህ ላይ በኮኮናት ዘይት ነው የምጠቀመው የምጠብሰው። መጀመሪያ ዘይት አደረኩበት፣ ምክንያቱም መጥበሻው ደረቅ ስለነበረና ትንሽ ዘይት ስለሚያስፈልገው ስለነበረ ዘይት አደረኩበት እንጂ ካሁን በኋላ በዘይት እንትን አልለውም እዚህ ላይ ስጠብሰው ማለት ነው። አሁን እንደዚህ አድርጌ እስከሚችሉ ድረስ ጥብስ አደርጋቸዋለሁ። በኋላ ላይ ዘይት ላይ ስለምናስገባቸው ብዙም ዘይት አይወስድም። እንደዚህ ግማሹን ካበሰል ነው በኋላ ላይ ዘይት ላይ ተዘፍዝፎ ለደቂቃዎች ያህል መቆየት የለበትም። ልክ እንደዚህ ጥብስ አድርገናል። መብሰል እስከሚችሉት ድረስ መጥበሻው ላይ አብስለናቸዋል።
ኮኮናት ዘይቱ ጣዕሙ እንትን ማይላችሁ ከሆነ በርግጥ ነው ጣዕም ይኖረዋል ትንሽዬ፣ ግን ያንን ያህል ጎልቶ የሚታወቅ አይደለም። እንደዛ ካልተመቻችሁ ኮኮናት ኦይል በአቮካዶ ዘይት ማድረግ ትችላላችሁ። ኮኮናት እና አቮካዶ ዘይት ሃይ ሂት ዘይቶች ስለሆኑ ከሁለቱ አንዱን ብንጠቀም ይመረጣል። አሁን ቅድም የጠበስናቸውን አሁንም ኮኮናት ዘይት ነው የተጠቀምኩት። እዛው ላይ ትንሽ ብቻ ክሪስፕ እስኪሆኑ በደንብ ገባ አድርጎ ማውጣት ነው። ለሰከንዶች ያህል ነው እዛው ላይ አስገብቼ ዘይቱ ላይ ዲፕ ፍራይ አላደረኩትም። እንደምታዩት ዘይቱም ትንሽዬ ዘይት ነው ያደረኩበት። አነስ ያለች ብረት ድስት ላይ ደግሞ ስትሆን አንድ ላይ እንትን ሆኖ እንዲበስልን ብዙም ዘይት እንዳናደርግ ይረዳናል። አነስ ስትል ብረት ድስቷ ትልተል በተለቀ በሰፋ ቁጥር ያው ብዙ ዘይት ማድረግ አለብን። ይሄው በጣም ዲፕ ፍራይም ያልሆነ መካከለኛ፣ ግን ያው አንዳንዴ የምንመገበው ምግብ ስለሆነ ብዙም ጎርቶ አይጎዳንም። ቤክ ሳረገው ከውስጡ በጣም ደረቅ ስለሚሆን እኔ ቤክ የሆነው ብዙም አይመቸኝም። ስፈልግ እንደዚህ አንዳንዴ ሰራዋለሁ ሃፍ ፍራይ አድርጌ። በእንደዚህ መንገድ ቆንጆ ሆኖ ደርሷል። እንግዲህ ፍላፍል ካለ ቲሂኒ መኖር አለበት የግድ። ቲሂኒውንም ሰርቻለሁ በቡኒውና በጥቁሩ። እሱን ደግሞ ቀጥዬ ፖስት ማድረገው ይሆናል። በጣም አሪፍ ቀላል በቤታችን የምንሰራው የፍላፍል አሰራር ነው። እንደምትወዱት ተስፋ አደርጋለሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሚቀጥለው እስከምንገናኝ ጊዜ ድረስ ሰላማችሁ ይብዛ። ሰብስክራይብ ማድረግ እንዳትረሱ። ቻው።